ሰላም ጤና ይስጥልኝ ክቡራና ክቡራት የዩቲዩብ ገጽ ተከታታዮች እንደምን ዋላችሁ እንደምን ቆያችሁ እንደምን አመሻችሁ ዛሬ እንግዲህ አሪፍ ነገር ይዤላችሁ ቀርብ ያለው አጠር ላለሽ ደቂቃ ቢሆንም ነገር ግን ታላቁ ጾም ላይ ለመላው ክርስትና እምነት ተከታዮች እንኳን ለታላቁ ጾም ወይም ለአብይ ጾም በሰላም አደረሳችሁ ላለው በጣም መልካም ጾም ነው የምመኝላችሁ መልካም ሱባኤ እመኛለሁ በእላችሁበት ሁሉ ሰላማችሁ ይብዛ ይሄን የዩቲዩብ ፔጅን ላይክ በማድረግ ሰብስክራይብ በማድረግ ሐሳብ አስተያየታችሁን በመስጠት ቆይታችሁ ከኔ ጋር እንዲሆን ሐሳቤ ነው ሌላው አንዳንድ ሰዎች በስሜ የሚከፍቱ ብዙ ቻናሎች አሉ እነዛ ቻናሎች የዩቲዩብ ቻናሎች የኔ አይደሉም እና አንዳንድ ሰዎች አስተያየት ሰጥተውኛል ምንድነው ሌላ ፔጅ ላይ ሄደው እኔ ዶክተር ሮዳስ ታደሰ ነኝ ኦር መጋቢት አዲስ ሮዳስ ታደሰ ነኝ የዩቲዩብ ፔጅ ይሄ ነው ባካችሁ ላይክ አድርጉ የሚል የልመናንትን እንዲሞላላችሁ መስለኛል ለሚጠቀሙ አሉ እኔ በየትኛውም ፔጅ ውስጥ ገብቼ የኔም ፔጅ አላስተዋውቅም ምክንያቱም በቂ ነው እኔ ከ100 ሺህ በላይ ሰብስክራይበር ያለው ቻናል ነው ይሄ ከዛ ውጪ በተለያዩ ፔጆችም ሄጄ ይሄን ፔጅ ላይክ አድርጉ ምናምን የሚል ነገር በፍጹም አልሞክረውም ጭራሽም አላስበውም ስለዚህ የኔ እንዳልሆኑ እንድታውቁ ፈልጋለሁ በተረፈ ባለፉት ጊዜያት ምርጥ ነገሮችን ተነጋግረን ነበር ብዙዎቻችሁ ሐሳብ አስተያየታችሁን እየሰጣችሁበት ነው ሁልጊዜ እንደምነግራችሁ በእውቀት በእውነት በእምነት በአመክንዮ ላይ ከፍ በሉ ሁልጊዜ ያን ጊዜ ነው ማንም ሊነዳን አይችልም በአእምሮአችን ነው በእውቀታችን ነው ልናስብ እንችለው እውነት ከሌለን እምነት ከሌለን እውቀት ከሌለን ሎጂክ ከሌለን ማንም ሰው እንደ እንትን ነው ሊነዳን የሚችለው ያ ደግሞ ሰዎች ስለሆንን መፈቀድ የለበትም ስለዚህ ይሄንን አደረ አላለው እንግዲህ ዛሬ ታላቁ ጾም በመሆኑ የሚገርም ነገር ነው መነግራችሁ በተለይ የሳይንሱ ዓለም በ18ኛው እና በ20ኛው መቶ ክፍለ ዘመን ደረስኩበት ያለውን ሳይንስ ቀደምት ኢትዮጵያውያን እንዴት አድርገው እንደደረሱበት ከነ ምስክሩ ነው መነግራችሁ ይሄ በጣም ከሚያስደስተኝ ነገር ነው የዛሬ አመቱን 2 አመት አላውቅም ብሔራዊ ቲያትር በተዘጋጀው መርሃ ግብር ላይ ተገኝቼ ይሄን ነበር ያቀረብኩትና ዛሬ ደግሞ በተለይ አብይ ጾም በገና ዝማሬ የሚሰማበት ስለሆነ በገና ዝማሬ ውስጥ ያለ አስገራሚ ሳይንስ ዓለም ገና አሁን የደረሰበትን ሳይንስ ቀደምት ኢትዮጵያ ሊቃውንት ከተናገሩት ተነስተው የበገና ደርዳሪዎች ያሉትን ምርጡን ሳይንስ ነው ይዤላችሁ የምቀርበው አብራችሁን ቆዩ ይሄን መርሃ ግብር በተለይ ለልጆቻችሁ አሳዩአቸው ይሄ ሁሌ ምላችሁ ነገር ነውና ምን የሚል ነገር ነው እዛ ላይ ያየሁት እግዚአብሔር ወልድ በመጣ ጊዜ ከሰማይ ሰማያት ለካሳ እንበለዘር ወይም ያለዘር እንደንብና እንዳሳ በተለይ መጋቤ ስብሐት ዓለሙ አጋ ይመስሉኛል ሲደረደሩት እጅግ ያስደስታል የበገና ዝማሬ ልዩ ዝማሬ ነው እና በጣም ይገርም ነበር ይሄ ቃል እግዚአብሔር ወልድ በመጣ ጊዜ ከሰማይ ሰማያት ለካሳ ያለዘር እንደንብና እንዳሳ በጣም ገራሚ ሳይንስ ነው በጣም ገራሚ ምስጢር ነው እና ያለዘር እንደ አሳ ያለዘር እንደ ንብ የሚል የበገና ዝማሬ ነበረ ኢትዮጵያን ይደረድሮ የነበሩትና ዛሬ ይሄን ምስጢር ነው መናገራቸው ዓለሙ ደረስኩበት አወኩት ብሎ ግኝቱን ሁሉ ጠቅልሎ ለራሱ የወሰደው አሁን በቅርቡ በ18ኛው እና በ20ኛው መቶ ክፍለ ዘመን ነው ያን ሁሉ ሁኔታ ዛሬ ምናወጣበት ይሆናል እንግዲህ መቼም እንደ ንብና እንደ አሳ ስንል ንብን እናነሳለን አሳን እናነሳለን ንብን ስናስብ ደግሞ ማርን እናነሳለን ማር ስታስቡ ደግሞ ማር ጣፋጭ ነው ማር መድኃኒትነት ይውላል ማር ብዙ መንፈሳዊ ምስጢሮችን ያመለክታልና ድሮ ህፃናት ሲጠመቁ ማርና ወተት ያቀምሷቸው እንደነበር አንድ ብራና ትልቅ ብራና መጽሐፍ ላይ አንብቤያለሁና ይገርመኝ ነበር ምንድነው ይላል እንተ ታውዛሊበው ማር ሐሊብ ወተትና ማር ወደምታፈስ ወደገነት ትገባለ ሲሉ ይላል ይሄ እንግዲህ የጥንት ስርዓት ላይ ነበር ሌላው ስለ ማር ሳነሳት ዘሚለኝ የገነት ዛፍ የህይወት ዛፍ የምትባለው ታላቋ ዛፍ ናት ያቺ የህይወት ዛፍ ወይም ትሪ ኦፍ ላይፍ የምትባለው ፍሬዋ እንደ ሮማን ፍሬ የተነባበረ ሲሆን ከስሯ ደግሞ ከወተት የሚነጣ ከማር ይልቅ የሚጣፍጥ የህይወት ውሃ ከስሯ ይፈሳል
በዕፀ ሕይወት በአራቱ ማዕዘኖቿ ላይ ኤጲፋኒዎስ እንዳለው አራት ታላላቅ እጽዋት አሉ። በዛ ውስጥ ጊዮን፣ ኤፌሶን፣ ጤግሮስ እና ኤፍራጥስ የሚባሉ የወተት ወንዝ፣ የዘይት ወንዝ፣ የወይን ወንዝ እና የማር ወንዝ ይፈሳሉ። እና ከሚፈሱት ወንዞች መካከል አንዱ ማር ነው። ማርን ስናስብ ደግሞ ንቦችን እናስባለን። እና ስለ ንብና ስለ ዓሣ የሚገርም ነገር ነው። ኢቭን ስለ ማር ካላቸው ትልቅ ነገር የተነሳ ራሱ የጫጉላ ጊዜ ወቅትን ሃኒሙን ይሉታል ፈረንጆቹ ማለት ነው። ሃኒሙን ማለት ጣፋጭነቱ። በተለይ አንዳንድ ጥናቶችን ሳነብ በተለይ የዛሬ 4000 ዓመት ባቢሎናውያን ከሰርግ ቀጥሎ ያለ ወራቸው ነው ሃኒሙን የሚሉት። በተለይ የሙሽሪት አባት ለሙሽራው የፈለገውን የማር ጠጅ እንደ ቢራ አይነት የነሱ በኛ የማር ጠጅ ይሰጠዋል። ባቢሎናውያን ደግሞ ዘመን ቀመራቸውን የሚከተሉት ሉናር ካሌንደር ጨረቃን ነው። በዚህ ምክንያት እንግዲህ የማር ወር ሲባል የማር ጨረቃ አሉት፣ የተጋቡበትን የመጀመሪያው ጣፋጭነቱን ለማሰብ ይህን እንደሰየሙት ጥናቶች ይጠቁማሉ። አንዳንዶቹ በአምስተኛው መቶ ክፍለ ዘመን ተባለ ይላሉ። በዛም ሆነ በዚህ ግን ማር ከንብ ይገኛል። ንብ ደግሞ ስትጸንስና ስትዋለድ ያለ ዘር እንደሆነ ዓሣም እንደሆነ ነው የሚገርመው። ምርምራቸውን በቀደምት ኢትዮጵያውያን ዘንድ የምናየው ይሄ በጣም የሚያስደንቀኝ ነው። ስለ ንብ ሳነሳ አንዳንድ ነገሮችን ማንሳት ይገባኛል። እንግዲህ ከ10 ሺህ እስከ 20 ሺህ የንብ ዝርያዎች እንዳሉ ጥናቶች ይጠቁማሉ። አብዛኞቹ ንቦች አነስ ያሉና እስከ 2 ሚሊሜትር ወይም 0.08 ኢንች ይሆናሉ። ወደ 4 ሴንቲሜትር የሚጠጉ ወይም 1.6 ኢንች የሚጠጉ ርዝመት ያላቸው ንቦች አሉ። ንቦች ስንት አይን አላቸው? 5 አይኖች አሏቸው። ንቦች 2 ታላላቅ አይኖች አሏቸው። ደግሞ 3 ንዑሳን ትንንሽ አይኖች አሏቸው። እኛ እንግዲህ ስንት አይኖች አሉን እስቲ መርምሩ። ብዙ አይኖች አሉን። 1-2 አይን ብቻ አይደለም ያለን። በኢትዮጵያ ትምህርት 2 አይን አይደለም። የሰውነት መብራት አይንና ሲባል በቁም ይሄ አይደለም። በትርጓሜ ምን ይላሉ ቀደምት ኢትዮጵያውያን ሊቃውንት? ወብነ አዕይንት ክልኤቲ ውሳጣውያት፣ ህየንተ አዕይንት ስጋውያት። በሁለቱ በሚታዩ አይኖች የማይታዩ 2 የውስጥ አይኖች አሉን። አህቲ አይነ ነፍስ፣ አንዷ የነፍስ አይን ናት። ዋህቲ አይነ ልቡና፣ አንዷ ደግሞ የልቡና አይን ናት ይላሉ። እንግዲህ ይሄ በትርጓሜ ያለ ነው እና የነፍስ አይን አለ፣ የልቡና አይን የሚያስተውል አይን አለ። ቅዱስ ያሬድ ደግሞ አዕይንተ አእምሮ ይላል። ሀበነ እግዚኦ አዕይንተ አእምሮ፣ የአእምሮ አይንን ስጠን ይላል እና የአእምሮ አይን አለ ማለት ነው። እና አይን ሲባል ብዙ ምስጢር አለው እና በኢትዮጵያውያን እኔ እንኳን ያየሁት እንግዲህ 2 አይን አለ፣ 2 የውስጥ አለ፣ የአእምሮ አለ። ስንት ማለት ነው? በአጠቃላይ ወደ 5 አይኖች እንደ ንብ 5 አይኖች አሉን ማለት ነው። እኛ ስንቶቹን አይኖች እንደተጠቀምንበት ባላቅም ማለት ነው። 4 እግሮች አሏቸው፣ 6 እግሮች አሏቸው ንቦች። አሁን ዛሬ ስለ ንብና ስለ ዓሣ የበገናውን ዝማሬ ነው የምነግራቸው። አልበርት አንስታይን ምን ብለዋል? የማር ንቦች ከ5 ዓመት በላይ ቢጠፉ የሰው ልጅ ለመኖር አይችሉም የሚል ሀሳብ ነበረ። እንግዲህ የማር ንቦች ቢጠፉ ሃኒ ቢስ ቢጠፉ ሰዎች መኖር አይችሉም። ለምን? እጽዋትን ራሱ ብዙ ስራ አላቸው እጽዋት እንዲበራከቱ እና ይሄን ነው ሀሳብ የሰጠው ማለት ነው አልበርት አንስታይን። ሌላው ምነግራችሁ በጣም የሚገርመው የማር ንቦች ያው ለሶስት ይከፈላሉ። ሰራተኛ ንብ አለ፣ ወንዴ ንብ አለ እና ንግስት ንብ አለች። ይሄ የሚታወቅ ነው እና በቀፎ በመንጋ ውስጥ ይኖራሉ። ቢያንስ በትንሽ ቀፎ ብቻ ወደ 200 ሺህ ንቦች ይጠጋሉ። በትልቅ ቀፎ ደግሞ በጣም ብዙ አሉ እና ስለዚህ የንብ ቀፎች አንድ ንግስት አለቻቸው። ንግስት ነው የምትመራቸው። ወደ 100 የሚሆኑ ወንዶችና ወደ 1000 የሚጠጉ ሰራተኛ ንቦች አሉ። ሰራተኛ ንቦቹ ደግሞ የሚገርመው ሁሉም ሴቶች ናቸው፣ ነገር ግን አይራቡም። ይሄ ደግሞ የሚገርመው አንድ የንብ ተፈጥሮ ነው። ንግስቲቱንም ሴት ስትሆን በቀፎ ያሉትን ሁሉ የምትፈለፍላቸው ደግሞ ንግስቲቱ ናት። ወንዴ ንቦች ትንሽ ለየት የሚያደርጋቸው መንደፊያ የላቸው። መንደፊያ የሌላቸው ሲሆን አበባም አይቀስሙም። የሚቀስሙ ሰራተኞቹ ንቦች ናቸው። ዋና ድርሻቸው ከወጣቷ ንግስቲቱ ንብ ጋራ መገናኘትና ያቺ ደግሞ መፈልፈል ነው። ንግስቲቱ እንግዲህ እስከ 5 ዓመት ልትቆይ ትችላለች በንግስና። እንግዲህ ንግስትነትም ንጉስነትም አዲስ አይደለም። አሁን የጥንት ሰዎች የንጉስ ምናምን ይላሉ። ንጉስ ንግስት ምናምን እኮ ንቦችም ያላቸው ነገር ናቸው እና እስከ 5 ዓመት ልትቆይ ትችላለች። በተለይ በበጋ ወቅት በቀን ቢያንስ 2500 እንቁላል ልትፈለፍል ትችላለች ንብ። እንግዲህ በመደበኛነት ግን ቢያንስ ወደ ከ600 እስከ 800 ወይም ወደ 1500 እንቁላል
ከሶስት እስከ አራት በሚጠጋ አድሚዋ ውስጥ ትጥላለች ንግስት ንብና። ዛሬ ክቡራን ተመልካቾቻችን ስለ ንብና ስለ ዓሣ ያለ ዘር ርቢያቸው ቀደምት ኢትዮጵያውያን የደረሱበትን ምርጥ ሳይንስ ነው ምነግራችሁ። ቆይታችሁ ከኔ ጋር እንዲሆን ሙሉ እምነት አለኝ። ብዙ አንቆይም፣ ግን እነዚህ ምርምሮች ግን እንድትይዙ ፈልጋለሁ። ሌላ ሰራተኛ የማር ንቦች በተለይ በጸደይ እና በበጋ እስከ አራት ሳምንት በክረምት ደግሞ እስከ ስድስት ወራት ይቆያሉ። ብዙ እድሜያቸውም ብዙ አይቆዩም። የማር ንቦች እንግዲህ እስከ 6 ማይልስ ሊበርሉ ይችላሉ። በጣም ከፈጠኑ ደግሞ በሰዓት እስከ 15 ማይልስ ነው የሚበርሉት። እንግዲህ 3 ጊዜ ወደ 9000 ማይሎች በምድራችን ይበርላሉ ማለት ነው። ስለዚህ ንቦች በምድራችን ለመብረር እንግዲህ 1 አውንስ ማር እንደ ነዳጅ ይጠቀማሉ። ነዳጃቸው ለነሱ ማር ነው ማለት ነው። እና በጣም ይገርማል። ይሄን ማር ለማዘጋጀት ምን ያህል እንደሚደክሙ ምን ያህል እንደሚለፉ የማይነገር ነው። ሌላው በአንድ የማር ንብ ቤተሰብ ውስጥ አንድ ንግስት ንብ፣ አውራ ንቦች፣ በርካታ ሰራተኛ ንቦች ይገኛሉ። እንስት ሴት ንቦች ደግሞ ወይም ንግስቲቱና ሰራተኞች ሁሉም 2 ወላጆች ያሏቸው አውራ ንብና ንግስት ንብ። አውራዎቹ ደግሞ በሌላ በኩል ካለሙ ወይም ካልዳበሩ አንፈርትላይዝድ እንቁላሎች ይፈለፈላሉ። አሁን ምስጢሩ እዚህ አካባቢ ነው ጨዋታው። ያን ነው ዛሬ የምነግራችሁ። ይህም ማለት እንግዲህ 1 ወላጅ ብቻ አላቸው ማለት ነው። በደንብ ያዙ። 1 ወላጅ ብቻ አላቸው። 1 ወላጅ 2 አያቶች 3 ቅድመ አያቶች የመሳሰሉት ስላሏቸው እንግዲህ ልክ በፊቢዮናቺ ነምበር ያለው የአንድ አውራ ንብ የቤተሰብ ዛፍን ይወክላሉ ማለት ነው። እና ከንቦች በህብረት መስራትን እንማራለን። እያንዳንዱ ስራ አለው፣ እያንዳንዱ ድርሻ አለው ማለት ነው። ስለዚህ ከንቦቻው ምን ትማራላችሁ ብላችሁ ስራን የስራን ድርሻን ማወቅ። ዝም ብሎ አንድ ሰው ሁሉም ውስጥ ሊገባ አይችልም። ተመራማሪው መመራመር ሪሰርች መስራት አለበት፣ የሚሰራው መስራት አለበት፣ ጸሐፊው ይጽፋል። ሁሉም ውስጥ ማለት እንትን ውስጥ መግባት በጣም ከባድ ነው። በሀገራችን ግን ነገሮችን ሁሉም ውስጥ እናግባቸው ይባላል። ይሄ ደግሞ አይሆንም። ሁሉም የራሱ ድርሻ አለው። አይን ጆሮ አይሆንም። ይሄ ራሱ ጆሮ ደግሞ አፍንጫ አይሆንም። አፍንጫ አፍ አይሆንም። እጅ ይጨብጣል፣ ጥርስ ያደቃል፣ አይን ያያል፣ ጆሮ ይሰማል፣ እግር ይሄዳል እንጂ እግር ተነስቼ የእጅን ስራ ልስር፣ እጅ ደግሞ የአይንን ስራ ልስር ብትል በፍጹም ይሆን አይደለም። ሁሉም ግን ተደጋግፈው በአንድ ራስ ይመራሉ ማለት ነው። እና ከንብ ይሄንን ነው የምንማረው። ያኔ ነው ጣፋጭ ማር ልንሆን የምንችለው። እንደዚህ ተባብረው የሚሰሩት ጣፋጭ ማር እንደሆነ ሁላችንም ተባብረን ብንሰራ ጣፋጭ ነገር ሰርተን ለምድራችን እናልፋለን እንጂ መራራ ነገር አናፈራም። ይሄ ሁሌ ሊታሰብ ይገባል። ደግሞ ከንቦች የምንማረው ብዙ አበባዎችን ቀስመው ማር መስራታቸው ጣፋጭ ማርና፣ እኛም መቅሰም፣ እውቀትን መቅሰም፣ ምርምርን መቅሰም፣ ታሪክን መቅሰም፣ በጎ በጎ አበቦችን ቀስመው ነው ጣፋጭ ማር የሚሰሩትና እኛም መድኃኒት የሚሆን ማር የሚሰሩትና እኛም በሕይወተ ሥጋ ሳለን ብዙ መቅሰም እንዳለብን በዚሁ እንደው ለመናገር እፈልጋለሁ። አሁን ግን ትልቁ ሳይንሳዊ ግኝትን ነው የምነግራችሁ። ይሄ ግኝት ለሌላው ዓለም ያስደነቀ ያስጨበጨበ ነው። ግን ኢትዮጵያ ይህ ሳይንስ መኖሩን የሚመሰክርላት በማጣቷ ይሁን ወይም የእኛ መጽሐፍ ተወስዶ በመተርጎሙ ማቀው ጉዳይ ግን የለም። ግኝቱ የውጭ ተብሏል። ግኝቱ ግን በ18ኛው እና በ20ኛው መቶ ክፍለ ዘመን አሁን በጣም በምስክር ነው ልነግራችሁ የምፈልገው። ቀደምት ኢትዮጵያውያን በተለይ ወደ ሃይማኖቱ ትምህርት የሃይማኖቱ ሊቃውንት የክርስቶስን ከቅድስት ድንግል ማርያም ያለ ዘር ያለ ሩካቤ መወለድን በንብና በድንግልና የሆነውን ልደት በንብና በዓሣ መስለው ይገልጡ ነበረ። ይህም በጣም የሚደንቀኝ ነገር ነው። እግዚአብሔር ወልድ በመጣ ጊዜ የበገና ዝማሬ ከሰማየ ሰማያት ለካሳ ያለ ዘር እንደ ንብና እንደ ዓሣ በደንብ ተመልከቱት እስቲ። አሁን ያን ምስጢር ነው ዛሬ የምንተነትነው። በተለይ በ15ኛው መቶ ክፍለ ዘመን የነበረው ታላቁ ሊቅ አባ ጊዮርጊስ ዘጋስጫ፣ ክብር የሚገባው ታላቁ አባት አባ ጊዮርጊስ ዘጋስጫ በሚገርም መልኩ እንዲህ ብሎ ነበረ። ኦ እግዝእትየ ቅድስት ድንግል ማርያም ዘበዕብራይስጢ ማርያም እንተ ወለድኪ ቃለ ዘእንበለ ዘርአ ብእሲ ከመ ልደተ ንህብ እምንቆራ ምፍጣረ ጸቃወ እስመ ልደተ እጼ እምንቆራ በንቃወ ዜማ ንህብ ይከውን ወፀቃውኒ ካይበ እምንቆራ ትትቀዳ ወልደተ ቃልኒ እምንየኪ ከመዝ ኮነ። ወደ አማርኛ እንመልሰዋለን። በዕብራይስጥ ማርያም የተባልሽ የተመረጥሽ እመቤቴ ድንግል ማርያም ሆይ አለ።
በደንብ አስመሩበት ተመልካቾቻችን። ይሄ ለስነ ህይወት ተመራማሪ በጣም እጹብ የሚያሰኝ ነው። እኛ እንደ ቀላል ነገር እናየዋለን እያንዳንዱን ግጥም። ይቀጥላል። የንብ ልደት ከማር መፈጠሪያውም ሰፈፍ እንዲሆን የወንድ ዘር ምክንያት ሳይሆንሽ አካላዊ ቃልን የወለሽ ነሽ። ቀጠለ። የንብ እጭ ልደት ከሰፈፍ በንብ ዜማ ጩኸት ይሆናልና፣ ሁለተኛም የማር ወለላ ከሰፈፍ ትቀዳለች። የአካላዊ ቃል ልደትም ከአንቺ እንዲሁ ሆነ ይላል። ተመልከቱ፣ እንዲሁ ሆነ። በጣም ነው የሚገርመው። ይሄንን እንግዲህ ልጆቼ ሳነበው ጸልይበት ሳድግ ንባብ ቤት ከዛ ስናድግ አሁን የተረዳሁት መረዳት ቀላል አይደለም፣ ቀላል ነገርን አይደለም እና ብዙ ምርምርን ብዙ ጥናትን የሚፈልግ ነው። እያንዳንዱ የራሱ የሆነ ትርጉም፣ እያንዳንዱ የራሱ የሆነ ምስጢር አለው። ስለዚህ ታላቁ ሊቅ አባ ጊዮርጊስ ዘጋስጫ የነበረው መቼ ነው ነው? በ15ኛው ክፍለ ዘመን ዓለሙ ስለ ንብ ስለ ዓሣ ልዩ ግኝትን አገኘሁ የሚለው መቼ ነው? በ18ኛው እና በ20ኛው መቶ ክፍለ ዘመን። እንግዲህ ቢያንስ በአባ ጊዮርጊስና በሳይንሱ አገኘው ባለው በ20ኛው መቶ ክፍለ ዘመን የስንት መቶ ዓመት ልዩነት አለ? 18 16 17 18 ቢያንስ 300 ዓመት የቀደመ አንድ ታላቅ ሊቅ አለ ማለት ነው። አንድ ታላቅ ሊቅ አለ 300 ዓመት የቀደመ። ወደ 20ኛው መቶ ክፍለ ዘመን ከገባን 15 16 17 18 19 20 500 ዓመት ቀድመናል ማለት ነው። ይሄን ነገር ኢትዮጵያ ላይ ሲራቀቅ ሲመሰጠር እንበለዘር በድንግልና የሆነውን ልደት ቀጥታ ከንብ ጋር ቀጥታ ከዓሣ ጋር መስለው ሊቃውንቱ ይራቀቁበት የነበረውን ዘመን ልብ ብላችሁ አስተውሉ። ከአውሮፓውና ከእኛ ጋር ስናነጻጽር ማለት ነው። ይሄ በጣም የሚገርመኝ ይሄ በእነ አባ ጊዮርጊስ ዘጋስጫ በመሰሉት ሊቃውንት ብቻ ሳይሆን ህዝባውያኑ በገና ደርዳሪዎቹ ቅድም የጠቀስኩላችሁ ነው። እግዚአብሔር ወልድ በመጣ ጊዜ ከሰማየ ሰማያት ለካሳ ያለ ዘር እንደ ንብና እንደ ዓሣ ሲሉ ንብና ዓሣን ያለ ዘር በድንግልና የሆነ ልደትን ሲያነጻጽሩበት ህዝባውያኑ ደግሞ በግጥማቸው እንዲህ ይሉ ነበር። በተለይ ለፍቅር መግለጫ እንደ ዓሣ በጥላ እንደ ንብ በድምጥ። በደንብ አስተውሉት። እንደ ዓሣ በጥላ እንደ ንብ በድምጥ እኔ አንቺን አርግዤ ተይዣለሁ ምጥ ይላሉ። ደግመዋለሁ። እንደ ዓሣ በጥላ እንደ ንብ በድምጥ እኔ አንቺን አርግዤ ተይዣለሁ ምጥ። እንግዲህ አንዱ አፍቃሪ ላፈቀራት የሚገልጸው ነው። እንደ ዓሣ በጥላ እንደ ንብ በድምጥ በድምጥ እኔ አንቺን አርግዤ ተይዣለሁ ምጥ ማለት በውስጡ ነበረች እና በቃ ምጥ ጭንቁ ይዞታል፣ ፍቅር ይዞት እንደማለት ነው። እስከዚህ ድረስ የዓሣንና የንብን የመራባት ሂደት በገና ደርዳሪዎቹ፣ የሃይማኖት ሊቃውንቱ፣ የኢትዮጵያ የፍቅር ገጣሚዎች ሁሉ ተረድተውታል፣ ዓለም ገና ሳይረዳው እና ክብር ለኢትዮጵያውያኑ ብዬ ሀሳብ እሰጣለሁ፣ እንደ አንድ ኢትዮጵያዊ ማለት ነው። አሁን ይሄ ሳይንስ ምን ተብሎ ይጠራል ነው ብዙዎቻችሁ። ፓርቴጄኖሲስ ይባላል። ፓርቴኖጄኔሲስ። ይህን ሳይንስ ጉግል አድርጋችሁ ፓርቴኖጄኔሲስ ለሚያጠና ሰው ለሚመረምር ሰው ይሄን ነገር ቢሰማ እንዴ ነው የሚለው። እኛ እንደ ቀላል የምናየውን ማለት ነው። እኛ እንግዲህ አሁን በአሁን ሰዓት ያለ ነው በጣም ያሳዝናል ህይወታችን ሁሉ። ፓርቴኖጄኔሲስን ለሚያጠና ሰው እጁን በአፉ ይዞ በአግራሞት ረጅም ሰዓት ሊቆይ ይችላል ማለት ነው። ይህን እንግዲህ የዛሬ 2 ዓመት ነው ብሔራዊ ቲያትር ያቀረብኩት እስከማስታውሰው ድረስ እና ይሄ ግኝት ቀደምት ኢትዮጵያውያን ጭምር እንዴት እንደተራቀቁበት ነው እንግዲህ ምነግራችሁ። አሁን ይሄ ሳይንሱ ታወቀ፣ በሳይንሱ ታወቀ ተብሎ ፓተንቱ ምናምን የተሰጠው ከ1720 እስከ 1793 የነበረው ቻርልስ ቦኔቴ ነው። እንግዲህ ከ1720 ቅርብ እኮ ነው እስከ 1793 18ኛው መቶ ክፍለ ዘመን ማለት ቻርልስ ቦኔቴ አገኘው የሚባለው። ከዛ ደግሞ ከ1811 እስከ 1906 ወር መዲ 20 ሴንቸሪ ማለት ነው 20ኛው ክፍለ ዘመን ላይ ጆን
ዲዜር ዞን የሚባል ሰው ነው አገኘ የሚባለው። እንግዲህ ከ18ኛው ላይ አገኘ ተባለ፣ 20ኛው አገኘ፣ በጣም ቅርብ ነው። ስለዚህ ፓርቴኔው ጄኔሲስን ሳይንስ በደንብ መርምረን እንፈትሽና እኔ ከተባለ፣ ክቡራን ተመልካቾቻችን እንግዲህ የሀሳብ አስተያየታችሁን እየሰጣችሁን ይህን ነገር እየመረመራችሁ እንደሚሆን እንደው ሙሉ እምነት አለኝ። በደንብ ተራቀቁ፣ ተመራመሩ፣ ኢትዮጵያን በእጅጉ ውደዱ፣ አክብሩ፣ በጣም ከሐሜት ራቁ፣ ከትዕቢት ራቁ፣ ከውሸት ራቁ፣ ከሐሜተኞች በተለይ ደግሞ አነስ ካለ ነገር ራቁ ብዬ አስባለሁ። ሁሉንም ነገር በበጎ ፖዘቲቭ ቲንከር ሆኑ በደንብ እንድትመረምሩት ነው የምፈልገው። ክቡራን ተመልካቾቻችን ሀገርን መውደድ ሀገርን ማገልገል ትልቅ ጸጋ ነው እና አባቶቻችሁንና እናቶቻችሁንም ደግሞ እንድታከብሩ የጥንቶቹ እንድትወዱ በእጅጉ እፈልጋለሁ፣ ይህን መርሃ ግብር የምትከታተሉ። ስለዚህ እንደ ዓሣ በጥላ እንደ ንብ በድምጥ እኔ አንቺን አርግ ይዤ ተይዣለሁ ምጥ። ይሄ ህዝባውያኑ ግጥም ነው፣ ንብና ዓሣ። እግዚአብሔር ወልድ በመጣ ጊዜ ከሰማየ ሰማያት ለካሳ ያለ ዘር እንደ ንብና እንደ ዓሣ። እነ አባ ጊዮርጊስ ደግሞ ገና በ15ኛው ተኩለ ዘመን ይህን ሲራቀቁበት ኖረዋል ማለት ነው። አሁን ዓለሙ አወቀ የተባለው እንግዲህ አሁን በጠቀስኩላችሁ በ18ኛው እና በሀያኛው ክፍለ ዘመን ነው። አንዳንድ መረጃዎች ስለ ፓርቴኖጄኔሲስ ልንገራችሁ። እንግዲህ ፓርቴኖጄኔሲስ የተባለው የግሪክ ቃል ነው። በግሪክ እንግዲህ ፓርቴኖስ ማለት ድንግልና ማለት ነው። ፓርቴኖስ ማለት ጄኔሲስ ማለት ደግሞ ልደት ወይም ፍጥረት የሚል ትርጉም አለው። ልደት የሚባል ትርጉም አለው እና ቃል በቃል ስትፈታው ቨርጅን በርዝ ማለት ነው፣ ወይም ከድንግልና ልደት እንደማለት ነው። ፍቹም ዘር ሳይኖር ወይም እንበለ ዘር ያለ ወንዴ ዘር የሚፈጠር ጽንስን የሚያሳይ ነው ማለት ነው። ይሄ እንግዲህ ፓርቴኖ ጄኔሲስ የሚባል በጣም አስገራሚ የሆነ ሳይንስ ነው። እንግዲህ ፓርቴኖጄኔሲስ እንዴት ነው የሚለውን ነገር እስቲ አንዳንድ ሳይንሳዊ ነገሮችን ነው መረጃዎችን ማቀርብላችሁ፣ ሀሳብ አስተያየታችሁን ስጡኝ። ፓርቴኖጄኔሲስ እንግዲህ ዘር አልባ ዘር የለሽ እርባታ ወይም ያለማ እንቁላል ይሉታል፣ በተለይ አንፈርትላይዝድ ኤግ የሚሉትን ነው። እና በተለይ ወንዴ ወይም ድሮን ንብ በመለወጥ በተለይ በንቦች የሚታይ የመራቢ አይነት ነው። ይሄ እንግዲህ ሳይንሱ ያረጋገጠው በጣም ቅርብ ነው። ይህ ዘር አልባ የመራቢያ መንገድ በተፈጥሮ በተለያዩ ዝርያዎች እንደሚከሰት ነው ጥናቶች የሚጠቁሙት። እና ይህ ያለ ዘር ያለ ወንዴ ዘር ሳይገባበት የሚፈጠረውን የጽንስ ሂደት ምሳሌ ከሚሆኑልን አንዱ ንብና ዓሣ ናቸው። እና ጥናቶቹ አንድሮሜዳ ላይ ስላሉ እነዛን ከመጽሐፉ ላይ የተወሰነው ልንገራችሁ። እንግዲህ እንደ ሳይንሱ ጥናት አንድ ያለማ እንቁላል ያለማ ብንለው እንግዲህ አንፈርትላይዝድ ኤግ ወደ አዲስ ራሱን የቻለ ሙሉ አካል ይለወጣል። ይሄ እንግዲህ ሳይንሱን ነው የምነግራችሁ። ይህ አዲስ ራሱን የቻለ አካል ደግሞ የእናቱን በተለይ ይሄ በራህ መረጃ ይሉታል ወይም ጄኔቲክ ኢንፎርሜሽን የሚይዝ ሲሆን አባት አይኖረውም ይላል። ይሄ ሳይንስ ደግሞ የሚገርም ሳይንስ ነው። ይሄ እንግዲህ አሁን ነው ሳይንሱ ይሄን ያወቀው በንብና በዓሣ ውስጥ ያለ። እንግዲህ ይሄ የተፈጥሮ ክስተት ብዙዎች ጋር ይስተዋላል። በተለይ በጣም የሚጠቀሱት ንቦችና ሻርኮች ወይም ዓሣዎች የተመዘገቡ ናቸው እና ሳይንሱ ይሄን ያገኘው በጣም በቅርብ ነው። በተለይ በንቦች ደግሞ ዝርያ ውስጥ አፒስ ሜልፌራ የሚባል አንድ ዝርያ አለ። ይሄ ደግሞ ፓርቴኖጄኔሲስን የሚያካሂዱ ናቸው። አፒስ ሜልፌራ የንብ ዝርያዎች ናቸው። ዘር አልባ እርባታ ይላል። ይህ ግን ገራሚ ነገር እንግዲህ ተገኘ የተባለው በተለይ ጆሴፍ አንቶን ጃኒስ ይባላል በ1789 አካባቢ የተነሳ አንድ ተመራማሪ ነው። አንድ የሪሰርች ጽሑፍ ጻፈና ምን ብሏል? አንድ ንግስት ንብ ከየትኛውም ከለማ እንቁላል ኦርዲናሪ ፈርትላይዝድ ኤግ እንደምትወለድ ነው የገለጠው። ልክ አባ ጊዮርጊስ ዘጋስጫ የተናገረውን ቃል ነው፣ ቃል በቃል ነው የሚገርመው። እና ምን ይላል? አንዲት ተራክቦ ያላደረገች ይላል አንሜትድ ንግስት ንብ እንቁላሎች ትጥላለች ይላል። እነዚህም ደግሞ አለ በዘር ካልዳበሩ እንቁላሎች የሚገኙት ደግሞ ንቦች ወንዶች ንቦች ናቸው፣ ድሮምቢስ የሚባሉት ናቸው ብቻ እንደሆኑ ነው የሚናገረው። እነዚህ ወንድ ንቦች ይላል ከሰራተኛ ሴት ንቦች በመለየት መንደፍ የሌላቸው ሲሆን አበባ ሄደው አይቀስሙም። ስራቸው ያልዳበረችውን ንግስት መገናኘት ነው። አሁን እዚህ ላይ
እንዴት ነው ዝርያው ሲባል በማርነቦይ ዘንድ ያለውን ዘር አልባ የመራበት ክስተት ነው ፓርቴኔጆኔሲስን በተለይ ጆሴፍ አንቶን ጃኒስ የተባለው ቅድም የጠቀስኩላችሁ በ18ኛው መቶ ክፍለ ዘመን የተነሳ ነው እና ይሄ ግኝትም ለሱ ተሰጥቶታል። እንግዲህ በጽሁፉ ምን ብሏል? አንሜትድ የሆነች ወይም ተራክቦ ያላደረገች ንግስት ንብን በማሳደግ ሙከራ አደረገ። እንዴት ነው ሊፈለፈል የሚችለው? ቅድም ወልደ ተቃልኒ ምንየኪ ከመዝ ኮነ አባ ጊዮርጊስ ዘጋስጫ ወልደ ተቃልኒ ምንየኪ ከመዝ ኮነ እና ይሄ ተመሳሳይ ነው። ጆሴፍ አንቶን ቫኒሽ የሰላተኛ ንቦች አለ ከየትኛውም እንቁላል ይወለዳሉ የሚለውን በተለይ የአደም ጎትሎብ ሽራሽን እሳቤ ነው የጣለው። እንዴት ጣለው? አለመስማማቱ ምንድን ነው? ምን አለ? በተለይ በንቦች አለ ቅድም በጠቀስኩላችሁ አፒስ ሜልፌራ በሚባለው ለዘር አልባ ጽንስ የተመቹ የንብ ዝርያዎችን ሲያነሳ ከፍተኛ የሆነ ተሰሚነት ነው በጊዜ የተደረገው። ምን አለ? ተራክቦ ያላደረጉ እግዚአብሔር ያሳያችሁ ምንም አይነት ከወንዴው ጋር ግንኙነት ያላደረጉ ንግስት ንቦች እንቁላል እንደሚጥሉና ከነዚህ እንቁላሎች ደግሞ ትናንሽ ወንዶች ንቦች እንደሚፈለፈሉ አረጋገጠ። እንግዲህ ንግስቲቱ ምንም ተራክቦ አላደረገችም ወይም ዘር አልተቀበለችም፣ ግን ወንዶች ንቦችን ድሮም ቢስም ትፈለፍላለች አለ። ይህ በጣም የተገኘ ግኝት ነው እና ዓለምን ያስጨበጨበ ግኝት ነው። እግዚአብሔር ወልድ በመጣ ጊዜ ከሰማይ ሰማያት ለካሳ ያለ ዘር እንደ ንብና እንደ አሳ፣ ይህ በጣም ግሩም ነው። እንደ አሳ በጥላ እንደ ንብ በድምጥ እኔ አንቺን አርግዤ ተይዣለሁ ምጥ። የአባ ጊዮርጊስ ደግሞ የተራቀቀ ነው፣ ቅድም የጠቀስኩላችሁ ነው። ስለዚህ ፓርቴኖጄኔሲስ የሚባለው የዘር አልባ መራባት በተፈጥሮ ያልተለመደ ከስንት አንድ ጊዜ የሚከሰት ክስተት ቢሆንም ለበርካታ ዝርያዎች ደግሞ በተለየ መልኩ የመራቢያ ተመራጭ መንገድ እንደሆነ አንድሮሜዳ ላይ ጠቅሰነዋል። ለምሳሌ የማርንቦች ሃኒቢስ አንፈርትላይዝድ ኤግ ወይም ካለሙ እንቁላሎች ሲፈለፈሉ በንብ ይሄ መንጋው የኮሎኒስ በዘር ከለሙ እንቁላሎች ደግሞ ፈርትላይዝድ ኤግ ደግሞ የሚገኙ ሴቶች ናቸው። በዘር ካልዳበሩ የሚፈለፈሉ የሚገኙት ደግሞ ድሮን ቢስ ወይም ወንዴ ንቦች ናቸው። ደንጎል ላይሏቸው መሰለኝ አላውቅም፣ እና ወንዴ ንቦች ናቸው። ስለዚህ ንግስቲቱ ንብ ምንም አይነት ዘርን ሳትቀበል ወንዶች ንቦችን ስትፈለፍል ታይቷል ማለት ነው። ይሄ በጣም ከእንቁላሉ የሚገርም ነው። እንግዲህ ይሄ በስነ ህይወት አጥኞች ዘንድ ሃፕሎይድ ፓርቴኖጄኔሲስ ይባላል። ሃፕሎይድ ዝርዝሩን አንድሮሜዳ ላይ በፉትኖት አይ ቲንክ አስቀምጠነዋል። ሃፕሎይድ ፓርቴኖጄኔሲስ ይባላል። ከአንፈርትላይዝድ ኤግ ወይም ካለማ ማለት እንችላለን እንቁላል ይገኛል። በዘር ከለማ እንቁላል ቢያንስ በግማሽ ቁጥር ያነሱ ሀብለ በራሄዎች አሉት። ሌላው የሃፕሎይድ ንብ ኤክስ ኦ ክሮሞዞም የሚል የጾታ ስያሜ ሲኖረው ይህ ንብ ወንዱ ድሮን ወይም ሜል ድሮን የሚኖረው ነው። ለየት ያለ ደግሞ የጄኔቲክ እንትን ስትራክቸር አላቸው። ኤክስኦ የሚል የሃፕሎይድን ማለት ክሮሞዞሞች አሏቸው፣ ዘረመል አሏቸው። ሌላ ደግሞ ሴት ንቦቹ ደግሞ በተመሳሳይ መልኩ በራሃያቸው ግን ቁጥራቸው ሁለት እጅ ሲኖራቸው በሁለት ኤክስ ሀብለ በራሃዮች እና በተለይ ደግሞ ሴት ንቦችን ስንመለከት እጩ ይሄ የንቡ እጭ ቅድም አባየው እንቆራ ይላል፣ ጸቃው ይላል፣ የማር ወለላ ምንቆራ ከሰፈፉ ይቀዳል የሚለውን ቃል ነው እዚህ ቃል በቃል የሚለው እና ሴት ሰራተኛ ንቦች ወይም እጩ በቂ ምገባ ከተደረገለት ንግስትን መስራት ወይም ማስገኘት ይችላሉ። የንቦቹን እንግዲህ ይህን ይመስላል ማለት ነው። ሶ እንደነ ቅድም እንደጠቀስኳቸው እንደ ጆሴፍ አንቶን ቫኒሽ ጥናት ከየትኛውም እንቁላል ይወለዳሉ የሚለውን ደግሞ እነ አደም ጎትሎፍ ሽራሽ በፍጹም አይደለም ብለው ወደ እነ አባ ጊዮርጊስ እሳቤ፣ ወደ በገና ደርዳሪዎቹ እሳቤ፣ ወደ ኢትዮጵያ ህዝባውያኑ ግጥም እሳቤ ነው ቀጥታ ያወረደው እና በተለይ አፒስ መልፌራ የተባሉት የንብ ዝርያዎች ፓርቴኖጄኔሲስን ለማካሄድ በጣም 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 አስገራሚ እንደሆኑ በተለይ ንግስት ንቦች እንቁላሎች እንደሚጥሉ እነዚህም እንቁላሎች ደግሞ ትንንሽ ወንዶችን ንቦች እንደሚፈለፍሉ ወይም ደግሞ አንፈርትላይዝድ ኤግ ካለሙ እንቁላሎች ጭምር እንደሚፈለፈል እንግዲህ በስፋት ነው የሚጠቀሰው። ስለዚህ
ቀደምት ኢትዮጵያውያን በተለይ እነ ጊዮርጊስ ዘጋስጫ ይሄን የመሰለ መራቀቅ ነበራቸውና ሃይማኖታዊ ምሳሌን ሲሰጡ የቅድስት ድንግልን ያለ ዘር ያለ ሩካቤ በድንግልና የሆነ ልደትን ሲናገሩ ከንብ ጋራ መስለው መናገራቸው ምን ያህል ተፈጥሮን እንዳወቁ፣ ምን ያህል ተፈጥሮን እንደመረመሩ፣ ምን ያህል በስነ ህይወቱ ሳይንስ ውስጥ መጥቀው እንደነበረ የሚያሳይ ነውና የሚያሳዝነው ግን አንድም የስነ ህይወት የባዮሎጂ የኢትዮጵያ መጽሐፍ ውስጥ ይሄ ግኝት ግን አልተጻፈልንም። ምናልባት የነ ጆሴፍን የነ ጉትሎፍን ነው መቼም የስነ ህይወት መጽሐፋችን የሚጠቅሰው እንጂ ኢትዮጵያውያኑ ይሄ እሳቤ ነበራቸው፣ ፓርቴኖጄኔሲስን ያውቁ ነበረ የሚል አንድም የስነ ህይወት መጽሐፋችን ላይ የለም። ከእንግዲህ ባዮሎጂ ከተጀመረ እስከ ዩኒቨርሲቲ ሌቭል አለ ብዬ አላምንም፣ የለምም፣ አይቻላቅም። ምናልባት አሁን በተአምር ካልተጨመረ ወደፊት። ይሄ እንግዲህ በጣም በጣም የሚገርም ነው። ክቡራን ተመልካቾቻችን ምን ያህል ቃላቶቹ ራሱ ያላቸውን እና እያንዳንዱን ቃል ስትፈትሹ ዝም ብላችሁ በተራ ሳቤ እንዳታዩ ፈልፍሉት። አንድ ቃል ስታገኝ ለምን አሉት አትናቀው። አሁን ሞኝ ቢያየው እንደ ንብና እንዳሳ ይላል፣ ምንድን ነው ብሎ ሊያልፎ ይችላል። ግን አጥኚ ሆነ ስታየው ምን ያህል ታላቅ ነገር እንደሆነና ፓተንት ራሱ ልታስመዘግብበት እንደምትችል ወቅ ፓተንቱ ግን የኛ አይደለም የአባቶቻችን መሆኑን ደግሞ በዛው ማወቅ ይገባናል። እንግዲህ ሌላው ፓርቴኖ ጄኔሲስ እንደ ንብና እንዳሳ አይደለም የሚለው እንዳሳ በጥላ እንደ ንብ በድምጥ እኔ አንቺን አድርጌ ተይዣለሁ ምጥ እንዳሉት ግጣማ ገጣማውያኑ የጥንቶቹ ገጣማውያን ፓርቴኖጄኔሲስ ደግሞ በአሳ ውስጥም ደግሞ አለ። በጣም የሚገርም ነው። ሻርኮች በተለይ አሳ አንበሪዎች ከፓርቴኖጄኔሲስ ወይም ዘር አልባ ጽንስ ጋራ ብዙ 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 ሊስት መዝገቦች አሏቸው። ብዙ ብዙ ተብሎላቸዋል። በዚህ ረገድ በተለይ ብላክ ቲፕ ጠቅሳቸዋለሁ፣ አንድሮሜዳ ላይ ያሉ፣ ሃመር ሄድ፣ ዋይት ስፖትድ ባምቡ፣ እነዚህ የአሳ አይነቶች በተለይ የሻርክ ዝርያዎች ናቸው። የነዚህ ነገር እርባታቸው ዘር አልባ ወይም ፓርቴኖ ጄኔሲስን የተከተለ እንደሆነ ሳይንስ አሁን ያረጋገጠው። አባቶቻችን ግን ቀድመው አውቀዋል። ምን አይነት ጭንቅላት ነበራቸው? እኔ ሁሌ ነው የሚያስገርመኝ፣ እያንዳንዱ ግጥም፣ እያንዳንዱ ቅኔ፣ እያንዳንዱ ፍልስፍና ለእኔ የሚሰጠኝ ትልቅ ትርጉም አለ። በዚሁ ልክ ደግሞ አባቶቻችንን በእጅጉ በእጅጉ እናከብራለን። እንግዲህ የመጀመሪያው በተለይ በሻርክ ወይም በአሳ አንበሪ መካከል የታየው የዘር አልባ ሂደት የተመዘገበው በ2001 ነው። በጎርጎሪዮሳዊ ዘመን ቀመር ማለት ነው። 2001 ቅርብ እኮ ነው፣ በጣም ጥቂት ዓመታት ነው። ይሄ ደግሞ በተለይ ኦማሃና ነብራስካ ውስጥ ነበረ ይሄ ነገር የተከናወነው። ቅድም ከጠቀስኩላችሁ ዝርያዎች መካከል የሃመር ሄድ ሻርክ ዝርያ ስጽንስ አስገራሚ የነበረው ነገር ምንድን ነው? 3 ዓመታት በላይ ከወንድ ሻርክ ጋር ምንም አይነት ንክኪ፣ ምንም አይነት ጾታዊ ግንኙነት አላደረገችም ነበር። እቺ አሳ አንበሪ ወይም የሻርክ ዝርያ በጣም ተመልከቱ፣ 3 ዓመት ሙሉ ነው የምነግራችሁ። 3 ዓመት በአኳሪየሙ ይህ በአሳ ገንዳ ውስጥ 3 ዓመት ሙሉ ከወንዴ ሻርክ ጋራ ምንም አይነት ግንኙነት አልነበረችም። በወለደችም ጊዜ በልጇ ውስጥ የተገኘው የራሷ የእናቱ የሴቲቱ ዘረመል ብቻ ነው። ይሄ በጣም ነው የሚያስገርመው። ምንም አይነት የወንዴ ዘር ሳይቀላቀል የተወለደው ይሄ የሐመሬድ ሻርክ ሙሉ በሙሉ የያዘው ሀብለ ብርሃዊ መረጃ ሙሉ በሙሉ የእናቱን ነበር። ሙሉ በሙሉ የእናቱን የወንድ ዘር ያልተቀላቀለበትም። ይሄ የሚገርም ነው። እንዴት ቀደምቶቹ አወቁት? አሁን ይሄ የተገኘው መረጃ 2001 ነው ነብራስካ ላይ። ይሄ በጣም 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 የሚያስገርም ምርምራቸው ነው እና እኔ በእውነት ክብር ለቀደምቶቹ ኢትዮጵያውያን በዚህ አጋጣሚ በእውነት እሰጣለሁ። ሀሳብ አስተያየታችሁን ላኩ። ኢትዮጵያውያኑን አባቶቻችሁን ውደዱ። አባቶቻቸውን ከሚረግሙ ሰዎች ራቁ። የእናንተ እድል ፈንታ ይሄ አይደለም እና ክብር ይግባቸው አባቶቻችን ይሄን ተመራምረው ላገኙ እንጂ እንደ ወሬ ማውራት ቀላል አይደለም። ይሄን ለማሰብ ጭንቅላት ይፈልጋል እና እናንተም እንደ አባቶቻችሁ እንደ እናቶቻችሁ በእውቀት በእውነት በእምነት በአመክንዮ ላይ እንድትጓዙ ሁሌ መልእክቴ ነው።
ሌላው በጣም በጣም ከሚያስገርመኝ ነገር ቨርጂኒያ ውስጥም ደግሞ የተከሰተ ነው። ከትንሽ ጊዜ በኋላ ቨርጂኒያ የእንስሳት ማቆየም አኳሪየም አካባቢ ሌላ የብላክ ቲፕ ሻርክ ወይም የአሳንበሪ ዝርያ ያላት ናት እና እቺም ደግሞ ምንም አይነት ተባይት ወንድ አሳንበሪ ሳይኖር ጸንሳ ተገኝታለች። እቺም የአሳንበሪ ዝርያ እንግዲህ ጉግል አድርጓል ራሱ ፎቶዎቹ አሉ እና በግንቦት 2007 ደግሞ ቨርጂኒያ አኳሪየም ትድቢት የምትባል የዘጠኝ ዓመት ሻርክ ነበረች። እንግዲህ አኳሪየም ብዙ አይቻለሁ እኔ በተለያዩ ዓለማት ላይ በጣም ማየት ከምጎበኙ አሳዎችን ማየት በጣም ያስደስተኛል እና አኳሪየም 9 ዓመቷ ነው እና አኳሪየም ውስጥ የአሳዎቹ ተቆጣጣሪ የሆነችው ቤት ፊርሾ ከሁለት ረዳቶቿ ጋራ ገንዶ አካባቢ ነበሩ። ይሄ በጣም የሚገርም ሳይንስ ነው የምነግራችሁ። ከዚያ የረዘም ያለ መርፌ ተጠቅመው ትድቢት ለምትባለው አሳ ማደንዘዣ ሰጥተዋት ነበረ። ምንድን ነው በቃ መቆጣጠር ራሷን አልቻለችም ነበረ የአሳ አንበሬው አሳ አንበሬ ትድቢት ሚሏት እና ምን አደረጉ እንድትረጋጋ ብለው መርፌ ወጓታል ወይም ማደንዘዣ እንደማለት ነው እና ያን ጊዜ በተዘጋጁ አነስተኛ ማስተኛ ላይ አስቀመጧት ማለት ነው መርፌዋን ከወጉ በኋላ እና ፊርሾ ስለዚህ ነገር ስጽፍ ምን ይላል ብላክ ቲፖች የአሳዎቹ የአሳንበሪዎቹ አይነት ነው የካርካሃኒዮ ዲዎች ወገን ናቸው በጣም ከፍተኛ ጉልበት ያላቸው አሳንበሪዎች በመሆናቸው እንቅስቃሴያቸው ለመክታት በሚደረገው ጥረት ሰውን በጣም ያደክማሉ ትላለች በጣም ከበድ ያለ የአሳንበሪ ዝርያዎች ናቸው እና ያን ጊዜ ማደንዘዣውን በጣም ወቅተዋት ነበረ እና ልክ ስትነቃ በቃ መንከባለል ጀመረች አሳንበሪዋ መንፈራገጥ ጀመረች ከግድግዳ ጋር ተላተመች አሁን የጠቀስኩላችሁን ሴት ለመንከስም ሙከራ አደረገች እንግዲህ የደመ ነፍስ የእንስሳዊ የደመ ነፍስ ጸባይ ነው ስለ ደመ ነፍስ ባለፈው ጊዜ ነግሬያቸዋለሁ እና እንደ አጋጣሚ ሞተች ያሳዝናል ይላል እንግዲህ አሳንበሪዋ ሞተች አሁን በጣም የሚያስገርመው ክስተት ይህ አይደለም በድኗ ላይ ምርመራ ሲደረግ ለአስር ዓመታት እቺ አሳንበሪ ምንም አይነት ወንድ ሻርክ ወንድ አሳንበሪ አኳሪየም ውስጥ የለም ግን በማህፀኗ ውስጥ 30 ሴንቲሜትር ርዝመት ያለው ጽንስ ይዛ ነበር ይላል ሳይንስ ነው እኔ አይደለሁም ጉግል አድርግ 10 ዓመት ሙሉ ወንድ የለም ግን 30 ሴንቲሜትር ጽንስ ይዛ ነበር እና ደውለውም ጽንስ እንደያዘ ሲነግሩን በጣም ደነገጥኩ ነው የምትለው ፊርሾ እና የጀርባ አጥንት ባላቸው እንስሳት ፓርቴኖጄኔሲስ የዘር አልባ መርላባት አይታሰብም እና ትላለች። አያችሁ ሳይንስ እንኳን ያወቀው ግራ ገብቶት አሁን ያወቀው ኢትዮጵያውያኑ ግን ያለ ዘር እንደ ንብና እንደ አሳ ብለው ጽፈዋል። ይሄ ክብር የሚያሰጣቸው ነው በእውነት። ህዝባውያኑ በግጥማቸው የተራቀቁ ነበሩ እንደኛ ዘመናቸውን በጭቅጭቅና በአታካሮ በአሉባልታ በሐሜት የሚያሳልፉ አይደሉም በጥላቸው። ይሄ ነው ምርምር ማለት እና በጣም በጣም የሚገርመው እንግዲህ ፓርቴኖጄኔሲስ የዘር አልባ መርላባት ዜና ያኔ በደንብ ከተሰማ 2001 በጣም ቅርብ ነው 2001 አሁን 2020 እኮ ነው 19 ዓመት ነው ይሄ የታወቀው ቀደምቶቹ የትና የታውቀዋል እና በጣም ገና ከዛ በኋላ ጀማሪ የውሃ አካላት የስነ ህይወት ተመራማሪዎች የአኳሪስት በተጠመዱ አሳንበሪዎች በተለይ እንቁላል በሚጠሉ ዝርያዎች ላይ በዘር አልባ የሚደረግ መርላባትን ገና መከታተል የጀመሩበት አሁኑ ገና እየተከታተሉት የሚገርም ነው እና እስከሚዘጋ ድረስ በተለይ ዴትሮይት ቤል አይሲል አኳሪየም መጋቢው የሚያስተዳዳሪ የነበረው ደግ ስዊት የሚባል የውሃ ስነ ህይወት መጠበቂያው እስኪዘጋ ድረስ በሳይንስ ስማቸው ይላል ቺሎስሊየም ፕላጊዮዚም ተብለው የሚጠሩት የትንንሾቹ የባለነጠብጣብ ባምቡ ወይም ሻርኮች አሳንበሪዎች ስሞል ዋይት ስፖት ባምቡ ሻርክስ የሚባሉት እንቁላል ያጠራቀሙ ነበረ እና እነዛ እንቁላሎች ሆም አኳሪየም ውስጥ ነበረ ቤት ማቆያ የውሃ አካላት ማቆያ ውስጥ በቤት ውስጥ ነው የሚጠባበቁት እና ምን ይላሉ ሴቶቹ ይላል ቃል በቃል በእውነት ወንድ ይኑራቸው አይኑራቸው ያለማቋረጥ እንቁላል ይጥላሉ በተለምዶ ሰዎች እነዚህ እንቁላሎች የማይዳብሩ የማይፈለፈሉ ብለው ስለሚያስቧቸው ቆሻሻ መጣያ ውስጥ ይጥሏቸዋል ይላሉ ቻፕማን ይገርም ነው ይሄ እንግዲህ የሰው ግንዛቤ በጣም አናሳ ስለነበረ ነው ወንድ ሳይኖር ይፈለፍላሉ
ግን እንቁላሎቹ እንደሚወለዱ ባለማወቅ ቆሻሻ ውስጥ ይጥሏቸው ነበር ይላሉ። ይሄ እንግዲህ ገና 2001 ነው፣ ገና አሁን እየነቃ ያለው ዓለሙ ግን ቀደምቶቹ ደርሰውበታል። ስለዚህ እነዚህ ዝርያዎች ወይም እንቁላሎች ብዙን ጊዜ ፓርቴኖጀኔሲስ ወይም ዘር አልባ ጽንሶች እንዲያሳልፋሉ እና አንድሮሜዳ ላይ እንደጠቀስነው በዲትሮይት ካለው የውሃ ገንዳ ወይም አኳሪየም በትንሹ 2 ሻርኮች ወደ አዋቂነት ያደጉ ሲሆን ያለምንም ወንድ የዘር እኮ ነው ከተፈለፈሉት እንቁላሎች። በአሁኑ ጊዜ ደግሞ በዲትሮይት የሚገኘው ላንድሪ የውሃ አካላት በተለይ ማቆያ ምግብ ቤት ላንድሪ አኳሪየም ሬስቶራንት ውስጥ ይገኛሉ ይላል። እንግዲህ እዛ አኳሪየም የምትሄዱ ሰዎች ልታያቸው ትችላላችሁ እስካሁን ካሉ። እና ቻፕማን ያሉትን ቃል በቃል ላንብብላችሁ። በእውን የሚሆነው ነገር ቢኖር አንዲት እንስት አሉ አሳንበሪ ማለት ነው ከ20 እስከ 30 እንቁላሎችን ስትጥል ከነዚህም ከአንድ እስከ 3 የሚሆኑትን ደግሞ ያድጋሉ በማለት ተናግረዋል። በእነዚህ ሻርኮች ላይ እንግዲህ ፓርቴኖጄኔሲስ በበረሃዊ መንገድ በማረጋገጥ ክትትል የሚያደርጉት እኚህ ተመራማሪ ማለት ነው። ይሄ በጣም በጣም አስገራሚ ነው። 2001 በጣም ቅርብ እኮ ነው ተመልካቾቻችን፣ 19 ዓመት ኢትዮጵያውያኑ ግን ሲሉ የነበሩት ቀድመው፣ ይሄ ምን ያህል ታላላቅ ሰዎች እንደነበሩበት ያሳያል። ሌላው ከ2001 በኋላ ጥር 2008 እንደ ጎርጎሮሳዊ ዘመን ቀመር ሌላ ሻርክ ወይም ዓሣ አንበሪ ያለዘር የመውለዷ ነገር በጣም ተኛኝቶ በዓለም ሚዲያዎች የተነገረበት ጊዜ ነበር። በተለይ ሃንጋሪ ኒውሬ ጊዛ ሴንተር የሚገኝ አንድ ትልቅ አኳሪየም ነበረ፣ ትልቅ የዓሣ አንበሪዎች ማቆያ እና አንዲት ዋይት ቲፕ ዓሣ አንበሪ ትሪያዶን አቤሰስ ዝርያ ልጅ ወልዳ ነበረ እና እንደ አሻንጉሊት የሚመስል ነበረ እና በጣም ግልገሉን በገንዳ ውስጥ ሲያዩት ቀልድ ነበረ የመሰላቸው። ምክንያቱም በፍጹም እቺ ዓሣ አንበሪ ከወንድ ጋር በዛ አኳሪየም ተገናኝታ አታውቅም፣ ተባየት የሆነ አንበሪ የለም እዛ ገንዳ ውስጥ እንግዲህ ቤት ውስጥ ነው እና በተለይ ቪቪዲና ፕሮዶል ሌላ ዘር አልባ ጽንስ የሚያካሂዱ እንደሆነ ለማረጋገጥ እንግዲህ ጄኔቲክ አናሊሲስ ያኔ 2008 ጀምሮ እየተደረገ ነበረ እና ክቡራን ተመልካቾቻችን አንድሮሜዳ 2 ላይ በስፋት ዘርዝረን ጽፈነዋል። ይሄ በጣም የሚያስገርም የረቀቀ ሳይንስ ነው። ሀሳብ አስተያየታችሁን ስጡበት፣ ተመራመሩበት፣ ተራቀቁበት። አባቶቻችን የገጠሙት ግጥም ራሱ ሳይንስ ነው። ፈትሸው፣ መርምረው፣ አጥናው፣ ተረዳው። እናቶቻችን የሰሩት ነገር ሳይንስ ነው። መርምረው፣ አውጣው፣ ተረዳው። የኢትዮጵያ ካሪኩለም ውስጥ አስገባው። አሁን ምናልባት የማስገቢያው አላውቅም። ኔክስት ጄኔሬሽን ግን ይሄ ተቀድቶ ያልፋልና ሰንዳችሁ እንደምታስገቡት ምንም ጥርጥር የለኝም። ክቡራን ተመልካቾቻችን እንግዲህ ጠቅልል አድርጌ ስነግራችሁ በገና ዝማሬ ውስጥ ያለ ፓርቴኖጄኔሲስ ሳይንስ ዓለም የደረሰው በ18ኛው መቶ ክፍለ ዘመን፣ ስለ ዓሣ ደግሞ ያወቀው ገና በ21ኛው 21st ሴንቸሪ አካባቢ፣ አሁን ቅርብ 21st ሴንቸሪ። ኢትዮጵያውያኑ ግን እግዚአብሔር ወልድ በመጣ ጊዜ ከሰማየ ሰማያት ለካሳ ያለ ዘር እንደ ንብና እንደ ዓሣ አንድ የአባ ጊዮርጊስ በ15ኛው መቶ ክፍለ ዘመን በዝርዝር ነው ደግሞ እሱ ስቴፑን ጭምር ነው የገለጸበት። ክብር ይግባው የታላቅ ሊቅ እና በጣም በጣም የሚያስደንቅ ነገር ነው። ክቡራን ተመልካቾቻችን ይሄን ሁሉ ስትሰሙ እንድትመራመሩ እንድትራቀቁ በማሰብ እንግዲህ መርሃ ግብሬን እቋጫለሁ። ግን መርሃ ግብሬን ከመቋጨቴ በፊት ምናልባት ዛሬ በዚሁ ጥቂት ቀናት ውስጥ ግራሚ የሆነ ነገር ማየት የምትፈልጉ ሰዎች ካላችሁ የስነፈለክ ክስተትን እሱን ብቻ አንዱን ምነው መጠቁማችሁ፣ ሌላውም በባላገሩ ቴሌቪዥን ላይ ከወር እስከ ወር ከዶክተር ጌትነት ፈለቀ ጋር እናቀርባለን። ነገር ግን ከዛ በፊት እንዳያመልጣችሁ በተለይ ስታር ጌዘርስ ከዋክብትን ማየት ሰማይ መፈተሽ የምትፈልጉ መጋቢት 5 የሚታይ ነገር ነግራችኋለሁ። ያችን ነግራችሁ አበቃለሁ። መጋቢት 5 ላይ 2013 ማለት ነው። በተለይ ማርች 14 ጋማ ኖሪድ ሜትየር ሻወር ይታያል። ሜትየር በስማም ሹቲንግ ስታር በደንብ የምናይበት እለት ነው መጋቢት 5 እና ሬድ የሆናችሁ እንድታዩ ነው የምነግራችሁ። እንግዲህ በጣም ብዙ ሜትየርስ ነው የሚባሉት በእኛ እንደው በሹቲንግ ስታር ይላቸዋል፣ ግን ሹቲንግ ስታር አይደሉም። ኤንዌይስ ግን ሜትየሮች በአንድ አቅጣጫ ሽው እያሉ በብዛት ሲታዩ ሜትየር ሻወር ይባላል፣ ሳይንሳዊ ስያሜ ነው እና በተለይ መሬታችን የኮሜቶችና አስትሮይድ ስብርባሪ አካላት በሆኑ አካላት በምታልፍበት ጊዜ ሜትየር ሻወር ይፈጠራል ወይም ይታያል። ይህ እንግዲህ በየዓመቱ የሚታይ ዓመታዊ ክስተት ነው።
በየጊዜው የተለያየ አይነት ሜትየር ሻወሮች ይታያሉ። አሁን የመጋቢት አምስቱን ነው ነግሬያችሁ ማበቃው፣ ምክንያቱም ስታር ጌዘርስ በእለቱ እንድታዩ ነው ወጣችሁ ኢንጆይ እንድታደርጉና ደግሞ ድንገት ይሄ መኖሩን የማያውቅ ሰው ድንገት ሌሊት ወጥቶ የሆነ ነገር ብልጭ ላሱ ይሄዱ ማት መጣም እንዳይል ቀድሞ ማሳወቅ ስለሚገባ ነው። እና እነዚህ ስብርባሪ አካላት ወደ መሬት ከባቢ አየር የመግባት አጋጣሚ ያገኙት እንግዲህ ከሰባ እስከ 80 ኪሎ ሜትር ርቀት ድረስ ስለሚታዩ ሹቲንግ ስታርስ ተወርዋሪ ከዋክብት የምንላቸው ሆነው ይታዩናል ለኛ። ሄዱ ይመስ በጣም ፈጣን ናቸው፣ ሹክ ብለው ይሄዳሉ። እና በተለይ የጋማ ኖርዊድ ሜትየር ሻወር ከየካቲት 18 ጀምሮ እስከ መጋቢት 19 የሚታይበት ጊዜ ነው። እስከ መጋቢት የካቲት 18 ነው የጀመሩት። አሁንም አልፎ አልፎ እያየናቸው ነው። ስታርጌዘርስ ታውቁታላችሁ። ዋናውና በብዛት የሚታይበት ግን መጋቢት አምስት ነው። እንዳትረሱ ቀኑን መጋቢት አምስት የሚታይበት ነው። ጥቂት ቀናት ነው የቀረን ለመጋቢት አምስት። ስለዚህ ነው ቀድሞ ማሳወቅ የሚገባው። እነዚህ የሜቴዎር ሻወሮች ከአድማስ በላይ ግልጽ በሆነ መልኩ ከኖርማ ህብረ ኮከብ አቅጣጫ እንደ ዝናብ ሲዘንቡ ነው የምንሽው። ኖርማ ኮንስተሌሽን ፈልጉ። ኖርማን ለማወቅ እንግዲህ ምን አይነት ነገር ማድረግ ይቻላል? ኦኬ፣ ስታር ትራከር አፕ ኢንስቶል አድርጉ ሞባይላችሁ ላይ ኦር ስካይ ማፕ አይዶን ነው ብቻ የምትጠቀሙብን ኦር ስቴላሪየም ደስ ያላችሁን ተጠቀሙና፣ በተለይ ስካይ ማፕ አይ ቲንክ ኮምፓትብል የሚሆን ሞባይል ያስፈልጋቸዋል። ሎንግቲዱን ላቲቲዱን የአዲስ አበባ ሙሉበት የኢትዮጵያን። ከዛ በኋላ እንትን አድርጉ፣ ኖርማ ህብረ ኮከብ የት አካባቢ እንደሆነ ቀጥታ ያሳያቸዋል። ማይል የሚታይ ነው። ልክ እዛ ጋ ነው በቃ ሹቲንግ ስታሮቹ መሄዱት። ስለዚህ በቃ ኢትዮጵያ ውስጥ ያላችሁት በተጠቀሱት ቀናት ከምሽቱ 5:30 ማታ በኢትዮጵያ ሎካል ታይም ነው የምነግራችሁ፣ 5:30 ላይ ማታ ውጡ። በተለይ ኖርማ ህብረ ኮከብን ፈልጉ። በምስራቅ አድማስ እስከ ንጋቱ 11 ሰዓት ድረስ በደንብ ነው የሚታዩት። በቃ 5:30 እስከ 11 ሰዓት መጋቢት አምስት ማታ ላይ አደራችሁን እንግዲህ። በተለይ ንጋት እስከ ንጋቱ 12:12 ድረስ ይታያሉ። እስከ ንጋቱ 12:12 ድረስ ይታያሉ። በተለይ ሰማዩ ብርሃን የሌለበት ጥቁር ቢሆን በደንብ ነው የሚመቸው። ላይት በጣም ሞቅ ያለ ከተማ መብራት ያለበት ብዙም ጥሩ አይደለም። እና የሜትዮር ሻወሩ በአናት ትክክል አቅጣጫ ቢያንስ እንግዲህ በሰዓት 6 ተወርዋሪ ከዋክብት ታያላችሁ። መጋቢት አምስት ማታ ከ5:30 ጀምሮ ቢያንስ መከታተል ከጀመራችሁ በሰዓት 6 ተወርዋሪ ከዋክብት ሜትየር ታያላችሁ። ግን ኖርማ ህብረ ኮከብ ጋር መሆኑን ግን ቼክ አድርጉ። ዝም ብላችሁ እንዲህ ፍለጋ ከመሄድ በቀላሉ ያችን ቦታ እንድታዩት ብዬ ነው። እንግዲህ በትክክል ለማየት 90 ዲግሪ ሳይሆን ሜትየር ሻወሩ ከሚነሳበት 30-40 ዲግሪ ራቅ ብትሉ ይመቻል። በተለይ ገጠር ያላችሁ ምቹ ነው በጣም። ከ30-40 ዲግሪ ራቅ ብላችሁ ብትሆኑ፣ ምክንያቱም አፑን ኢንስቶል አድርጉ። ሎንግ ዲግሪ የሚለካለ ምን የሚለካለ ይሄ ቀላል ነገር ስለሆነ ነው። እና አዲስ አበባ ላይ ለምሳሌ መከታተል የምትፈልጉ ከአድማስ በላይ 30 ዲግሪ አልቲቱድ ላይ የሚታዩ ስለሆነ ቢያንስ በሰዓት 3 ሜትየሮች 3 ሹቲንግ ስታር ማየት አለባችሁ፣ ያን ሰዓት ማለት ነው። ጨረቃ ደግሞ በዚህ ወቅት መጋቢት አምስት ደግነቱ ገና የምትወለድበት ወቅት ስለሆነ ጨረቃ ብርሃን ስለሌለ በጣም እይታው ጥሩ ነው ተብሎ ይገመታል ማለት ነው። ስለዚህ መጋቢት አምስት በእውነት በዕለቱ ይህን ሜትየር ሻወርን እንድታዩ ሀሳብ አስተያየት እንሰጣቸዋለሁ። ቢያንስ 3 ሹቲንግ ስታር ሜትየር ሹቲንግ ስታር በተለምዶም በለው እንጂ ሹቁ ሲሉ ታያላችሁ። መጋቢት አምስት ከጠቀስኩላችሁ ሰዓት እስከ 12 ድረስ የተለያዩ በራሪ ነገሮችን ስታዩ እንዳትደናገጡ። ቢያንስ በሰዓት 3 በጠቀስኩላችሁ ህብረ ኮከብ ይታያሉ። በተረፈ ግን ባላገሩ ቴሌቪዥን አንድሮሜዳ ፕሮግራማችን ላይ የወሩን ክስተት ከዶክተር ጌትነት ፈለቀ ጋር እናቀርባለን። የዛሬው መርሃ ግብራችን እጅግ ልዩ ነበረ። ቀረጻውን ያደረገችልን እህታችን መሲንም እናመሰግናለን። ክቡራን ተመልካቾቻችን መልካም አብይ ጾም ይሁንላችሁ። ከልቤ እወዳችኋለሁ፣ አመሰግናችኋለሁ። እንግዲህ ምናልባት ለተወሰነ ቀን ላይቭ ወይም ቪዲዮም ላለቅ እችላለሁ፣ 7-9 ቀን። ከዛ በኋላ ደግሞ አሪፍ የሚገርም ነገር ነግራችኋለሁ። እስከዛው ድረስ ግን ቸር ያገናኘን። መልካም ጾም፣ መልካም ሱባ ይሆንላችሁ። መልካም ጊዜ ከእውነት ጋራ፣ ከእውቀት ጋራ፣ ከእምነት ጋራ፣ ከአመክንዮ ጋር አብራችሁ ኑሩ። ጭቅጭቅን፣ አሉባልታን፣
ተጸየፉ፣ በእውቀት ላይ ተራቀቁ፣ በጎ ነገር ይጠማችሁ ላለው በጣም በጣም ከልቤ ወዳቸዋለሁ። የአባ ጊዮርጊስን ምርምር፣ የበገናውን፣ የህዝባዊውን ግጥም አይተን በመጨረሻ ደግሞ በመጋቢት 5 የሚታየውን ሜትየር ሻወርን ቢያንስ ወታችሁ እነዚህን ሹቲንግ ስታር እያሉ ሲሄዱ ሜትየሮችን እንድትደሰቱባቸው መረጃዎችን አካፍያለሁ። በጣም በጣም ከልብ ይወዳቸዋለሁ። የተቀደሰ ሳምንት ይሆንላችሁ። ሰላም ድፉኑ። ሰላም ቆዩ።